ይቅርብኛው ሰላም ብያለሁ በድጋሚ። ይህ ሁለተኛ ቪዲዮ ነው፣ በማህል ተቋረጠብኝ። ያንን እንደ አለፈው ልክ ፓርት 1 ብዬ ልንትልል ነው። ቡና ስቆላ ሰላም ብዬ ስገባ ሰላም ጤና ይስጥልኝ እንኳን አደረሳችሁ መልካም አውደ አመት ብዬ ስንት ነገር የለፈሁበት ቪዲዮ ከማህል ኦፍ ሳላረገው ቀርቼ ፎን ኮል ሳምበዲ ኮል ሚ anyways okay እና እንደገና ሪከርድ እያደረኩ ነው ማለት ነው። ሶኬ ምንም ማለት it's happened sometimes you know ረሳሁት አመት በዓል ስለሆነ ረስቸው ነው እንጂ እኔ የሚደውልኝም ሰው የለም በዚህ ሰዓት። ግን ቡናው ተቆልቷል፣ ከዛኛው ቪዲዮ ላይ ታዩታላችሁ። እምቢ አለኝ ልቤ ሸፈተ ሰላሜ ካልተመለሰ እንዳለኝ ልቤ ሸፈተ ሰላሜ ካልተመለሰ። ሶሪ የሰው ዘፈን ድብልቅ አረፍ። ኤኒዌይ ለበዓሉ ድምቀት ነው እንጂ አይፈቀድም ዩቱብ በሚን ዘፈን ነገር